ኃጢአተኞች ሳለን እግዚአብሔር አሰበን ከፋን ያይም ከፍ ከፍ አድርገን በሕይወት መዝገብ ላይ ስማችንን ጻፈው የዘላለም አምላክ ምስጋና ይድረሰው በሕይወት መዝገብ ላይ ስማችንን ጻፈው የናዝሬቱ ኢየሱስ ምስጋና ይድረሰው ምስጋና ምስጋና ክብር ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር ለአምላካችን ለእግዚአብሔር ዘጠኙ የት ደረሱ በሚል ርዕስ አብረን እንካፈላለን። እዚህ ቃል ላይ ያለ ነው። ዘጠኙ የት ደረሱ? በዚህ በሉቃስ ወንጌል ምዕራፍ ውስጥ እንዳነበብነው ታሪክ ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ለመሄድ በሰማርያና በገሊላ ድንበር በኩል አለፈ ይላል። ጌታችን ኢየሱስ ወደ ኢየሩሳሌም ለመሄድ በሌሎች መንገዶች በተለያዩ መንገዶች ሊሄድ ይችል ነበረ። ነገር ግን ልክ በዮሐንስ ወንጌል ምዕራፍ 4 ላይ እንደምናየው በሰማርያ ያልፍ ዘንድ ግድ ሆነበት ብሎ በሰማርያ ሲያልፍ ያችን ሳምራዊት ሴት እንዳገኘ በዚህም ደግሞ በሰማርያና በገሊላ ድንበር በኩል ማለፍ ግድ የሆነበት ይመስለኛል። በዚያ ማንም የማያገኛቸው ማንም የማያያቸው ከሀገራቸው ከከተማ ከገጠር ርቀው ድንበር አካባቢ የራሳቸውን መንደር ሰርተው የሚኖሩ የተለዩ ሰዎች ነበሩ። ኢየሱስ ወደዚያች መንደር ሲገባ እነዚህን ሰዎች ነው ያገኛቸው። 10 ለምጻሞች። እነዚህ 10 ለምጻሞች ከዚህ በፊት ኢየሱስ ክርስቶስ ወደዚህ መንደር መጥቶ አያውቅም። ስለሱ ግን ምናልባት የሰሙት ነገር ሳይኖር አይቀርም ብዬ አስባለሁ። ምክንያቱም በስም ጠርተው ለእርዳታ ወደ እርሱ ሲጮሁ ወደ እርሱ ሲማጠኑ እንሰማቸዋለን። ወደዚህ ድንበር አካባቢ ሌሎች ሰዎች የሚመጡ አይመስለኝም። ምክንያቱም የእስራኤልን ሕዝብ ታሪክና የተሰጣቸውን ሕግጋት ስንመለከት ለምጽ የያዛቸው ሰዎች ሰው ወደማይመጣበት፣ ሰው ወደማያቸው፣ ሰው ወደማይቀርባቸው፣ ሰው ወደማይደርስበት አካባቢ ከከተማ ርቀው እንዲኖሩ ነው ሕጉ የሚያዝ። ስለዚህ ከህብረተሰቡ መለየት ግዴታቸው። ስለዚህ ከህብረተሰቡ ተለይተው በድንበር አካባቢ በጠረፍ አካባቢ ብቻቸውን የራሳቸውን መንደር ሰርተው ይኖሩ የነበሩ ሰዎች ናቸው። ጤነኛ ሰው ወደ እነሱ መንደር አይመጣም። ለራሳቸው ጤንነት ናፋቂዎች ብቻ ሳይሆኑ ጤነኛ ሰው ለማየት እንኳን የሚናፍቁ ሰዎች ናቸው። ሰው ወደ እነሱ የሚቀርባቸው ሰዎች አልነበሩ። ማንም የሚጎበኛቸው አልነበሩ። በዚህ በእግዚአብሔር ቃል እንደምናነብ ግን ኢየሱስ ሊጎበኛቸው ወደ መንደራቸው መጣ። ኢየሱስ ሊጎበኛቸው ብቻ አይደለም፣ ታሪካቸውን ሊለውጥ ከዚያ ከተጣሉበት መንደር ወደ ሰፈር ሊመልሳቸው፣ ወደ ህብረተሰቡ ሊመልሳቸው፣ ወደ መደበኛ ህይወታቸው ሊመልሳቸው ኢየሱስ ታሪካቸውን ሊለውጥ ወደ መንደራቸው መጣ። ሃሌሉያ! ከኢየሱስ በቀር ወደ እነዚህ ሰዎች መንደር ሊመጣ የሚችል ከኢየሱስ በቀር አክቹአሊ ወደ እነሱ የመጣ ሌላ ሰው ማለት ነው። ኢየሱስ ሲመጣ በጣም የሚገርም ነው። በዝርዝር የተጻፈልን ነገር የለም። አክቹአሊ እንዴት እንዳወቁትም አላውቅም። ምናልባት ከሰሙት የተነሳ ወደ እነሱ ሊመጣ የሚችል ወደ እነሱ ሊቀርብ የሚችል ታሪካቸውን ሊለውጥ የሚችል እሱ ብቻ እንደሆነ ስላውቁ ኢየሱስ ጌታ ሆይ ራራልን ብለው በርቀት ገና
ወደ እነሱ ሳይቀር ወደ ኢየሱስ ጮሁ ወደ ኢየሱስ። እንዳይጠጉት ለምጻም ናቸው፣ ሕጉ አይፈቅድላቸውም። ወደ ሰው እንዲቀርቡ አይፈቅድላቸውም። ርኩስ ነኝ ብለው ከሰው እንዲሸሹ ነው ሕጉ የሚፈቅድ። እርሱ ግን በሩቅ ቆሞ እያለ በታላቅ ድምፅ ራራልን፣ ኢየሱስ ጌታ ሆይ ራራልን ብለው ወደ እርሱ ጮኹ። ኢየሱስ እንኳን ራራልን ብላችሁት እንዲሁም የሚራራ ጌታ ነው። እግዚአብሔር የተባረከ የሚራራ ጌታ፣ የተጣሉትን የሚያስብ ጌታ፣ የሰውን ታሪክ የሚለውጥ ጌታ ነው ኢየሱስ። ሃሌሉያ። ስለዚህ ኢየሱስ ወዲያው ማናችሁ እነማናችሁ ዝርዝር የሆነ ነገር አልጠየቃቸው። መጽሐፍ ቅዱስ እንደሚናገር ወዲያው ኢየሱስ ራራላቸው። ጌታ የተባረከ ራራላቸው፣ ወዲያው ፈወሳቸው። ስለዚህ ሄዱና ራሳቸውን ለካህናት አሳዩ አላቸው። እየሄዱ ወደ ካህናት እየሄዱ መንገድ ላይ በመሄድ ላይ ሳሉ ነጹ። ጌታ የተባረከ ነጹ። በመሄድ ላይ ሳሉ ነጹ፣ ተፈወሱ። ካህኑ ጋር ሄደው አይደለም፣ ኢየሱስ ያላቸውን ባደረጉ ጊዜ ተፈወሱ፣ ነጹ። ወዲያው ቀጥሎ ያለውን ታሪክ ስናነብ የሚገርም ነገር እንደተፈወሱ ካህኑ ጋር ሳይደርሱ ማለት ነው እንደተፈወሱ ከእነርሱም አንዱ መፈወሱን ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። መፈወሱን ባየ ጊዜ ተመለሰ። በኢየሱስም እግር ላይ ወድቆ በፊቱ ተደፍቶ አመሰገነው። ይህም ሰው ሳምራዊ ነበረ ይላል። የሚገርም ነገር። ራሳቸውን ለካህናት እንዲያሳዩ ኢየሱስ ከነገራቸው በኋላ ሲሄዱ በመንገድ ላይ ተፈወሱ። ወዲያው አንዱ መፈወሱን ባወቀ ጊዜ ተመልሶ ጌታን አመሰገነ። በታላቅ ድምፅ ጌታን አመሰገነ። በኢየሱስ እግር ላይ ተደፍቶ ጌታን አመሰገነ። ክብር ለጌታ ይሁን። ይህ ሰው ሳምራዊ ነበረ ይላል። ሳምራዊ ነበረ። ይገርም። ሁለት ነገር ከህብረተሰብ ይለየው ነበር፣ ከአይሁድ ይለየው ነበር። ሳምራዊነቱ ራሱ ይለየው ነበር። እንደገና ለምጹ ደግሞ እጅግ በጣም ይለየው ነበር። ነገር ግን የተደረገለትን ነገር ሲያይ፣ ጌታ ያደረገለትን ነገር ሲያይ ከአሁን በኋላ ወደ ጌታ እንዳይመለስ፣ ወደ ጌታ እንዳይቀርብ፣ ወደ ጌታ እንዳይጠጋ፣ እንዳያመሰግነው ምንም ነገር ሊከለክለው አልቻለም። ሳምራዊነቱ አልከለከለውም፣ ለምጹም አልከለከለውም። ምክንያቱም በጌታ ምሕረት ከለምጹ ነጽቶ ነበር። የተደረገለትን ባየ ጊዜ በታላቅ ድምፅ እግዚአብሔርን አከበረ። በኢየሱስም እግር ላይ ወድቆ ጌታን አመሰገነ። ክብር ለእግዚአብሔር ይሁን። ባህሉን ጥሶ፣ ወጉን ጥሶ፣ ስርዓቱን ጥሶ ከተደረገለት የተነሳ እግዚአብሔርን እንዳያመሰግን የሚከለክለው ምንም ነገር አልነበረም። በጌታ እግር ላይ ወድቆ ጌታን አመሰገነ። ምስጋናው ከውስጡ ነበረ። ምስጋናው ከተደረገለት ከጥልቅ ነገር የተነሳ የወጣ ነው። በኢየሱስ እግር ላይ ወድቆ ጌታን አመሰገነ። በዚህ ሰው ምስጋና ጌታ በጣም ልቡ የተነካ ይመስለኛል። ስለዚህ ጌታ ኢየሱስ ክርስቶስ የዚህን ሰው ምስጋና ሲመለከት
ጥያቄ ፈጠረ። የነጹ 10 ማለበው አንተ ብቻ ነህ የነጻው፣ አንተ ብቻ ነህ ይሄ የተደረገልህ፣ አንተ ብቻ ነህ ታሪክ የተለወጠው፣ አንተ ብቻ ነህ ከለምጽ የነጻው፣ አንተ ብቻ ነህ። የነጹ 10 አልነበሩምን? 9 የት ደረሱ? የት ደረሱ? 9 10ሩም ነጽተዋል። 10ሩም ተደርጎላቸዋል። 10ሩም ታሪካቸው ተለውጧል። 10ሩም ሊያመሰግኑ ይገባ ነበር። 10ሩም ወደ ጌታ ሊመለሱ ይገባ ነበር። 9 የት ደረሱ? ኢየሱስን አስገርሞታል። ይመለሳሉ። የተደረገላቸውን አስበው ለምስጋና ይመለሳሉ ብሎ ኢየሱስ ይጠብቃል። ግን የተመለሰ 6 ሰው ነው? 1 ሰው እና እንደዚህ እንደሚጠብቅ ተመለከታላችሁ። እንዲህ ነው ያለው ጌታ ኢየሱስ ክርስቶስ። የነጹ 10 ሰዎች አልነበሩምን? ታዲያ 9 የት ደረሱ? ከዚህ ከባዕድ ሰው በስተቀር ተመልሰው እግዚአብሔርን የሚያመሰግኑ የሉም ማለት ነው። የሚያመሰግኑ የሉም ማለት ነው። የት ደረሱ? 9 የሚያመሰግኑ አልነበሩ፣ የሉ፣ ለምስጋና የሉ። 9 ልመና ሰፈር ነው ያሉት እንጂ ምስጋና ሰፈር የሉ። ጌታ ሆይ ማረን ያሉት ስንቱ ነበሩ? 10ሩ። ጌታ ሆይ እናመሰግንሃለን ያለው ግን 1 ሰው ብቻ። 9 የት እንደደረሱ አልታወቀም። የዜና ዘጋቢዎች ይህንን በዜና ቢያቀርቡት ምን እንደሚሉ ታውቃላችሁ? በሰማርያና በገሊላ ዳርቻ ላይ ታላቅ የፈውስ ፕሮግራም ተካሂዶ 10 ሰዎች ከለምጽ ሲነጹ 1 በታላቅ ደስታ ለምስጋና መጡ። 9 ግን የት እንደደረሱ አልታወቀም። የት እንደገቡ አልታወቀም። የሉ። የተደረገላቸው ትልቅ ነገር ነው ወገኖቼ። ያመሰግኑ ሲገባ፣ ለምስጋና ሊመለሱ ሲገባ የት እንደደረሱ አልታወቀም። አልተመለሱም። ጌታን ለማመስገን አልተመለሱም። ስለዚህ ጌታ ጠይቅ፣ የት ደረሱ? ወገኖቼ ዛሬ አንድ ነገር እንድናስብ ነው እግዚአብሔር በውስጤ የሞላው። እስቲ ጌታ በሕይወታችን ምን እንዲያደርግ ለምነነው እናውቃለን? ምን እንዲያደርግ ጠይቀን እናውቃለን? ምን እንዲያደርግ ጸልየን እናውቃለን? የጌታን ምሕረት፣ የጌታን ርኅራኄ፣ የጌታን እርዳታ የፈለግንበት ጉዳይ ምን ይሆን? ጌታ በሕይወታችን ያደረገውን የራራልንን የተደረገልንን ምሕረት ስናስብ ምን ያህል ለምስጋና ወደ እርሱ እንመለሳለን? ምን ያህል እግዚአብሔር እናመሰግናለን? ምን ያህል እናመሰግናለን? በኃጢአታችን ምክንያት ከእግዚአብሔር መንግሥት ርቀን ወደ እግዚአብሔር መቅረብ በማንችልበት በርቀት እንኖር የነበር ነው። መጽሐፍ ቅዱስ ሲናገር አሁን በኢየሱስ ክርስቶስ በኩል ወደ እግዚአብሔር መቅረብ ችለን የእግዚአብሔር ልጆች ሆነን የጌታ ልጆች ሆነን በምድር ላይ በኑሯችንም እግዚአብሔር በሚያስፈልገን ነገር የእርሱን እርዳታ በፈለግንበት በማይቻል ሲቹዌሽን ውስጥ ማንም ወደኛ ሊቀርብ በማይችል ሁኔታ ውስጥ ጌታ ቀርቦ፣ ጌታ ደርሶ፣ ጌታ ራርቶ፣ ጌታ ትልቅ ነገር በሕይወታችን አድርጎልን ምን ያህል ለምስጋና ወደ እርሱ ተመልሰን ያን እግዚአብሔር እናመሰግናለን። እንደ ሰው በሕይወታችን ያደረገልን ነገር ብዙ፣ ያለቀስንበት፣ ተስፋ የቆረጥንበት፣ የጌታን ምሕረት ፈልገን የጮህንበት ብዙ ነገር አለ። ጌታ ሲራራልን፣ ጌታ ሲደርስልን፣
ጌታ ሲረዳን፣ ጌታ ሲያደርግልን ግን ምን ያህል ለምስጋና ተመለሰ? ምን ያህል ለምስጋና ተመለሰ? እነዚህ 9 ሰዎች ሳያመሰግኑ በዛው ጠፉ። ተደርጎላቸዋል። በቀረን ጊዜ ሰው ለምን አያመሰግንም በሚል ሀሳብ 3 ነገሮችን አብረን እናያለን። ለምን ጠፉ እነዚህ ሰዎች? ለምን አላመሰግንም? ለምን አናመሰግንም? እኛስ 3 ዋና ዋና ነገሮችን በዚህ ክፍል ውስጥ ለማየት ሞክሬያለሁ። የመጀመሪያውና አንደኛው ነገር ከአድራጊው ይልቅ የተደረገለት ነገር ላይ ሰው ሲያተኩር ሰው አያመሰግንም። ከአድራጊው ይልቅ የተደረገለት ነገር ላይ ሲያተኩር እነዚህ ሰዎች እውነት ነው ሲሪየስ የሆነ ፕሮብሌም ነው ያለባቸው። ከሰው የለያቸው፣ ከዘመድ የለያቸው፣ ከሀገር የለያቸው ጥልቅ የሆነ ችግር ነው ያለባቸው። ከሱ በቀር ይህን ችግራቸውን ሊፈታ የሚችል ማንም አልነበር። የችግራቸው ጥልቀት ላይ ያተኮሩ ስለነበር የነሱ ትኩረት መፈወሳቸው እንጂ ፈዋሹን ማመስገን፣ ፈዋሹን ማሰብ ላይ አልነበር። ስለዚህ እነዚህ ሰዎች መንጻታቸው ላይ ነበር ያተኮሩ። ታላቁ ነገር፣ ድንቁ ነገር ለነሱ መንጻታቸው፣ የሚፈልጉትን አገኙ፣ ተቀብለው ወደሚሄዱበት ሄዱ። ስላደረገላቸው ሰው ብዙ ጊዜ ሰው ስለ አድራጊው ማሰብ ሲያቆም የሚደረግለት ነገር ላይ ብቻ ሲያተኩር ለማመስገን አቅቷል። ኤክሳይትድ ሆነዋል እነዚህ ሰዎች በመፈወሳቸው። በጣም ተደንቋል፣ ተገርሟል። ግን ፈውሳቸውን ነው ያደነቁት እንጂ ፈዋሹን አላደነቁም። ፈዋሹን አላሰቡም። ፈዋሹን ለማመስገን አልተመለሱም። ወገኖቼ ጌታ ብዙ አስደናቂ ነገር አድርጎልን የተደረገልን ነገር ላይ ብቻ አተኩረን የምናደርግ ከሆነ እግዚአብሔርን ማመስገን ያቅታል። የተደረገልን ነገር ላይ ሳይሆን ያደረገልን ጌታ ላይ እናተኩር። ያን ጊዜ ምስጋናችንን ለጌታ ይዘን እንመጣለን። እሱ ነው ያደረገው፣ እሱ ነው እንላለን። እሱን እናከብራለን፣ እሱን እናመሰግናለን። እግዚአብሔር የተባረከ ይሁን። በሕይወታችን የተደረጉ ብዙ ታላላቅ ነገሮች አሉ። ያደረገው ማን ነው? ጌታ ነው። ጌታ ነው ያደረገው ስንል ጌታን እናመሰግናለን። ሁለተኛው እንዳናመሰግን የሚያደርገን ከተቀበልን በኋላ ላለው ነገር ራሳችንን ስለምናዘጋጅ ነው። ከተቀበልን በኋላ ለሚቀጥለው ነገር ራሳችንን ስለምናዘጋጅ ወይም ሌላ የሚቀጥል አጀንዳ ሲኖረን መመለስ፣ ለምስጋና መመለስ ምናልባት ዌስት ኦፍ ታይም ሆኖ እግዚአብሔር ይርዳል። ለምስጋና ካልተመለስን ሜክ ሹር ለልመና አለመመለሳችንን እርግጠኛው። ለልመና እንደገና ለልመና እግዚአብሔር ይርዳል። የሚገርም ነው። ወደ እግዚአብሔር ብዙ ጊዜ የምንቀርበው ለምንድን ነው ሲባል ወደ እግዚአብሔር ብዙ ጊዜ የምንቀርበው ለምስጋና ሳይሆን ለልመና። ብዙ ተደርጎልናል፣ ግን ብዙ አናመሰግን። ሲደረግልን አሁንም ሌላ የሚደረግ ነገር ነው የምንፈልገው። ሲደረግልን አሁንም ሌላ ልመና አለ። አንዳንድ ጊዜ እንደዚህ የምንል ይመስለኛል። እግዚአብሔር ብቻ እችን ብቻ በቃ እችን ብቻ ያድርግልኝ እንጂ ከዚህ በኋላ እያመሰገንኩ ነው የምኖረው ምናምን እንላለን። እሱ ቸር አይደል? እሷን ሲያደርግልን እሷን ይዘን
ለሌላ አጀንዳ ለልመና ነው የምንመጣው እንጂ ለምስጋና የሚቀጥሉ ነገሮች በህይወታችን አሉ። እነዚህ ሰዎች ሰው የናፈቃቸው ይመስለኛል። ዘመዶቻቸው የናፈቃቸው ይመስለኛል። ሰፈሩ መንደሩ የናፈቃቸው ይመስለኛል። እና ይታያችሁ እንግዲህ ሰፈር ገብተው እንደገና ለምስጋና ሲመለሱ ሩቅ ሆነባቸው። ስለዚህ ሄዱ አልተመለሱ፣ ለምስጋና አልተመለሱ። እግዚአብሔር ይርዳል ወገኖቼ። ከጌታ ተቀብለን በሄድንበት አንቀር፣ ለምስጋና ተመልሰን ያደረገልንን ጌታ እናመስግን። ጌታ በህይወታችን ብዙ ነገር አድርጓል። ብዙ ነገር አድርጓል። እግዚአብሔር የተባረከ። ሰሞኑን ታንክስ ጊቪንግ ነው እና በጣም ወደው ደስ የሚለው ዓመት በዓል በዚህ ሀገር ታንክስ ጊቪንግ እግዚአብሔርን ለማመስገን እድል ይሰጣል። ታውቃላችሁ በዚህ ምድር እግዚአብሔር ምሕረት ያድርግልን። ብዙዎቻችን በምስጋና የተሞላን ሳንሆን የምስጋና ሌላው ነገር የሞላብን እየሆንን አስቸግረን ኮምፕሌን በምኑ ኮምፕሌን። እንግዲህ እንደሚመስለኝ ምድር ላይ ሰው ለመኖር የሚመርጠው the best place to live የሚባል ያው ሲሊከን ቫሊ ውስጥ ሳንሆዜ ካሊፎርኒያ እየኖርን እግዚአብሔርን ካላመሰገን የት ሄደን እንደምናመሰግን ጌታ መልካም አምላክ ብዙ ነገር አድርጎ የተደረገልንና ያልተደረገልን ነገር ላይ ስናተኩር የሚቀጥል ሌላ ብዙ ልመናዎች ወደ ውስጣችን ሲመጡ እነሱንም እናስተናግድ ከሆነ የተደረገልን ሁሉ ምንም እንዳልሆነ አስበን ህይወታችን በምስጋና ሳይሆን በኮምፕሌን የተሞላ ይሆን። ወገኖቼ ጌታ በጣም ብዙ ነገር አለ። በነፍሳችን፣ በመንፈሳዊ ህይወታችን፣ ደግሞ በስጋችን፣ በኑሯችን እግዚአብሔር የተባረከ አመስግኑ። አንተ ብቻ ነህ የምታመሰግኑ። የተደረገላቸው ሌሎች የሉም ወይ? ማን ነው ያለው የተደረገልኝ የሚል? እግዚአብሔር የተባረከ እግዚአብሔር የተባረከ ተደርጎልናል። ጌታን እናመስግን። ያልተደረገ ሌላ ነገር ተፈሳታል። የተደረገልንን ስናመሰግን ያልተደረገልንን ደግሞ ቸርና በቸርነቱ ያደርጋል። እግዚአብሔር የተባረከ ጌታ ያደርጋል። ሶስተኛው የተደረገልን ነገር እንደሚገባን የምናስብ ከሆነ ማመስገን ያቅተናል። እንደሚገባን የምናስብ ከሆነ መብታችን እንደሆነ ስናስብ ማለት ነው። መብታችን እንደሆነ ስናስብ ማመስገን ያቅተናል። በጣም የሚያስገርመው እዚህ ክፍል ውስጥ ለማመስገን የተመለሰው ሰው ይሄ ሰው ሳምራዊ ነበረ ይላል። ሳምራዊ ነበር፣ ሌላ ወገን ነበረ፣ ከአይሁድ ወገን አልነበረ። ይሄ ሰው የአይሁድ እድል ተካፋይ ቢሆን ምንም እድል አልነበረ። በመጽሐፍ ቅዱስ እንደምናለው አይሁድና ሳምራውያን እርስ በርሳቸው አይተባበሩም ነበር። ወደ ጌታ እንኳን መምጣት የሚችል ሰው አልነበረ። ስለዚህ የገባው ነገር ይሄ ሰውዬ እኔ እኮ አይሁዳዊ አይደለም፣ ለእኔ እኮ ይሄ ሊደረግልኝ የሚገባ አልነበረም። ስለዚህ ይህን ሰው ማመስገን አለብኝ ብሎ ሄዶ እግሩ ላይ ወድቆ የሚገባ አልነበረም። ይህን ስላደረግልኝ አመሰግንሃለሁ አለ። ምናልባት ሌሎቹ አይሁዳዊ ስለሆኑ መብታቸው እንደሆነ አስበው ይሁን ያላመሰገኑት። እንደውም ምናልባት ከማመስገን ይልቅ እነዚህ ሰዎች እኮ ለኮምፕሌን ምክንያት ሊኖራቸው ይችላል። እንዴት የአብርሃም ልጅ ሆኜ በለምጽ እያለሁ ሊሉ ይችላል። እንዴት እታመማለሁ?
የሙሴ ልጆች የአብርሃም ልጆች ወገኖቼ ምንም ሁሉ የተደረገልን ስለሚገባን አይደለም። በፍጹም አይደለም። ያዕቆብ እንዳለው ለባሪያህ ከሰራኸው ቸርነትና ምሕረት አንድስ እንኳን የሚገባኝ ምን ተደረገላችሁ? ምን አላችሁ? ምን ሆነላችሁ? ስሙ የእግዚአብሔር ሰዎች የተደረገልን ሁሉ የማይገባን ሰዎች በእግዚአብሔር ምሕረት በእግዚአብሔር ጸጋ የማይገባንን ጌታ አደረገልን። እንዲህ የምንል ከሆነ አለማመስገን አንችል። ግን ይገባኛል የምንል ከሆነ ክሌም የምናደርገው የራሳችን እንደሆነ መብታችን እንደሆነ እንትናችን እንደሆነ የምናስብ ከሆነ እግዚአብሔርን ማመስገን ያቅተናል። በእውነት የሚገባኝ ነገር የሆነውን በእግዚአብሔር ጸጋ በእግዚአብሔር ምሕረት የተደረገልን ስለሚገባን ሳይሆን እሱ ቸር ስለሆነ እሱ መሐሪ ስለሆነ ለባሪያው ከሰራው ቸርነትና ምሕረት አንድስ እንኳን የማይገባን ነበር። በአንድ ምሳሌ ጨርሳለሁ። ምናልባት ከዚህ በፊት ተናግሬው ይሆናል። እግዚአብሔር ሁለት ብርቱ መላእክትን ትልቅ ሻንጣ አስይዞ ወደ ምድር ላካቸው አለ። አንዱን ልመና እንዲሰበስብ፣ አንዱን ደግሞ ምስጋና እንዲሰበስብ። ከዛ ሄደ። መላእክቱ በቃ ቢዚውን በምድር እየዞሩ ይሰበስባሉ። እና አንዱ መልአክ ቶሎ እየሄደ ይመለሳል። የትኛው ይመስላችኋል? ልመና የሚሰበስቡ ጥቅጥቅ አድርጎ ሄዶ እዛ አራግፎ ተመልሶ ይመጣል። ይሰበስባል፣ ሄዶ አራግፎ ተመልሶ ይመጣል። እና እግዚአብሔር ምን ነው ጠፋ ያቸው? ያኛው መልአክ አይመጣም ወይ? እየፈለገ ነው፣ ዞር እያለ ምስጋና እየፈለገ ነው። ያኛው ብዙ ራውንድ ከሄደ በኋላ ምስጋና የሰበሰበው እንደምንም በቃ ከዚህ በላይ እንኳን ምንም ማድረግ አልችልም፣ በቃ መሄድ አለብኝ ብሎ ሻንጣውን ይዞ ሄደ እና እግዚአብሔር ጋር ደርሶ ሻንጣው ሲከፈት ትንሽ ምስጋና በደንብ አልሞላ፣ አንዱም ሻንጣ አልሞላ፣ ትንሽ ምስጋና እዛ ውስጥ አለና እግዚአብሔር በጣም አዘነና እንዲህ አለ፣ ሕዝቤ ከእኔ መለመን ያውቃል፣ ማመስገን ግን ልመናችን ብዙ፣ ምስጋናችን ዛሬ እስቲ ጥቂት ጊዜ ወስደን እግዚአብሔር እናመሰግናለን። ክብር ለእግዚአብሔር። ዘጠኙ የት ደረሱ ከሚባሉ ሳይሆን ለምስጋና ከተመለሰው ሳምራዊ ጋር እግዚአብሔር እናመሰግናለን። አይምሮን የሚያልፍ ሰላሙን ሰጥቶናል። በጌታ በኢየሱስ ሁሌ ደስ ይለናል። ምድር ብትናወጥ አንዳች አንሆንም፣ የመረጠን አምላክ ፈጽሞ አይተወንም። ምድር ብትናወጥ አንዳች አንሆንም፣ የመረጠን ኢየሱስ ፈጽሞ አይተወንም። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር
እግዚአብሔር